ከአማራ ክልል በተለያዩ ምክንያቶች ተፈናቀሉ ከ93000 በላይ ሰዎችን መልሶ ለማቋቋም በተዘጋጀው ቴሌቶን ከ626 ሚሊዮን ብር በላይ ገቢ ማሰባሰቡን የቴሌቶኑ አዘጋጅ ኮሚቴ አስታወቀ። ቴሌቶኑ የመላ ሀገሪቱ ህዝቦች አብሮነትና አንድነት የታየበት እንደነበረም ይህም ከፍተኛ መነቃቃት እንደፈጠረም ተገልጿል። በቴሌቶኑ በፕሌጅ 495 ሚሊዮን 391500 ፕሌጅ ተመልክቶልናል። እዚያው ቴሌቶኑ ላይ ከየአካባቢው ሰው እየደወለ በቀጥታ ከየዞኖቹ ከየመስሪያ ቤቶቹ ቃል ገባዋለ። ይሄ 109 ሚሊዮን 770 640 ብር ነው። በከፍተናቸው የስልክ መስመሮችም 21 ሚሊዮን 716 34 ብር ፕሬስ ተደርጓል። በድምሩ 626 ሚሊዮን 878 174 ብር ፕሌስ ተደርጓል። ይሄ የተጣራው ድግግሞሽን ተተን እያንዳንዱ ማን ፕሌጅ ያለው አድራሻ ቤት ነው እንዴት ነው ኮሙኒኬት የምናደርገው በምን ያህል ጊዜ ነው ሊከፍል ቃል ገባ የሚለውን ዳታውን አጥርተን የሰራነው ትክክለኛው መረጃ ነው። እስካሁን ድረስ ከሀገር ውስጥና ከውጭ ድጋፍና ጥያቄዎች እየቀረቡ እንደሆነም አቶ መላኩ ገልጸዋል። ቴሌቶኑን በማየት ሚዲያውም ያደረገውን እንቅስቃሴ በማየት አሁንም መድረክ ፈጠሩልን የሚል በርካታ ጥሪ እያገኘን ነው። እነሱም እያሰባሰብን እያወያየን ያለ ነው። ከእነዚህ ኃይላት የተሻለ ነገር ሊገኝ ይችላል። ይሄ እንደ ቀጣይ ስራ ከቴሌቶኑ ጋር የተያዘ ሁለት ቀጣይ ስራ ነው። ቃል የተገባውን የመሰብሰብ ጥሪው አልደረሰንም እንደግፍበት መንገድ አመቻችሁልን ያሉትን ለእነሱ ማመቻቸት ከቴሌቶኑ ቀጣይ ስራ አድርገን የወሰድነው ነው። እንደ ሪፖርተራችን ቤተንም ጥጋቡ ዘገባ በቀጣይ በኤስኤምኤስ እንዲሁም በሙዚቃ ኮንሰርትና ስፖርታዊ ውድድሮች ህዝቡ በድጋፍ እንዲሳተፍ እንደሚደረግም ተገልጿል።